ሰላም ውድ የሚዲያችን ተከታታዮች የከበረ ሰላምታችንን ወደ እናንተ ይድረስ ይያልን ሁለት ወሳኝ የለታዊ መረጃዎችን ለእናንተ ልነግራችሁ ተዘጋጅተናል። እነዚህ መረጃዎች አንደኛው በትግራይ አገር ሽቶ በሰፊው ስለተከታተለው ውጊያ እንደዚሁም ሱዳን የኢትዮጵያን ዋንኛ መተላለፊያ መስመር መዝጋቷን ይመለከታል። አብራችሁ እንድትቆዩ አስቀድመን የከበረ ግብዣችንን እናቀርብላችኋለን። መልካም ጊዜ። በትግራይ የሚደረገው ውጊያ ቀጥሏል። ራሳቸውን ከመደበኛ ወታደርነት ወደ ሽምቅ ተዋጊነት የቀየሩት የህዋት ትርፍራፊ ኃይሎች በትግራይ ጓዳና ጉድጓድ እየወጡና እየገቡ በደፈጣ ውጊያ ላይ ናቸው። ውጊያው ላለፉት ጥቂት ሳምንታት ያዝ ለቀቅ እየተደረገ ሲካሄድ የቆየ ቢሆንም በአሁኑ ሰዓት ግን መከላከያ ወደ ሙሉ ማጥቃት በመግባት በየጥጋጥጉ ያሉ የህዋት ኃይሎችን የገቡበት ገብቶ በመደምሰስ ላይ ይገኛል። በአሁኑ ሰዓትም ህዋት ኃይሎቹን በሽምቅ ውጊያ በተለያዩ የትግራይ መስመሮች ማጥቃት ሙከራዎች እያደረጉ ሲሆን መከላከያ ሰራዊት በአንጻሩ ለሽምቅ ውጊያው አጸፋዊ ምላሽ ከመስጠት ባሻገር በየበረሃው በየገዳማቱ በየገጠሩና አሳቻ ስፍራዎች መሽገውን የህዋት ኃይል ያሳደደ መሆኑም ታውቋል። ውጊያው በሄሊኮፕተርም ጭምር ገዘም ሆኖ ነው የሚነገረው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጦርነቱ ይፋ የማብቃት በኋላ በአሁኑ ሰዓት ከጁንታው ርዝራዞች ጋር የሚደረገው ውጊያ የቀጠለ መሆኑን ከሰሞኑ መግለጻቸው የሚታወስ ነው። ውጊያው በምዕራብ ትግራይ አቅጣጫ እንደዚሁም ተከዜን ተከትሎ ባሉ አካባቢዎች በስፋት መቀጠሉ የታወቀ ሲሆን የህወሓት ታጣቂ ቡድኖች ወጣቶችን በመመልመል ጭምር ወደ በረሃ ወስደው በስፋት ወታደራዊ ስልጠና መጀመራቸውንም ከአካባቢው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። ከዚህ ባለፈም በአሁኑ ሰዓት ይህንኑ ቡድን ለትግራይ ህዝብ እርዳታ እንዳይደርስ የመንገዶችን ደህንነት አደጋ ላይ መጣል፣ መሰረተ ልማቶችን ማውደምና የገበሬ እህል ሳይቀር የመዝረፍ እንቅስቃሴ ውስጥ የገባ መሆኑም ታውቋል። አሁን በትግራይ በተለያዩ አቅጣጫዎች ያለው ውጊያ በፍጥነት መፍትሄ እየተገኘለት ካልሄደ በክልሉ ያለውን ሰብአዊ ቀውስ እያባባሰ እንዳይሄድም ስጋትን አሳድሯል። በትግራይ በአሁኑ ሰዓት 4.2 ሚሊዮን ያላነሰ ህዝብ የዕለት ደራሽ ምግብ የሚፈልግ ነው። በዚህ መልኩ ነገሮች የሚቀጥሉ ከሆነም አሁን ያለው የተባባሰ የትግራይ ሁኔታ የበለጠ የተባባሰ እንዲሄድና ወደ ከፋ ደረጃም እንዳይደርስ ስጋቶች ተፈጥሯል። በአሁኑ ሰዓት ምዕራባውያኑ መንግስታት የትግራይ ሰብአዊ ቀውስ መቋጫ እንዲያገኝ፣ የኤርትራ ወታደሮች ከትግራይ ምድር እንዲወጡ፣ ብሎም የተኩስ አቁሙ እንዲደረግና ችግሮችን በጠረጴዛ ዙሪያ እንዲፈቱ በከፍተኛ ውትወታ ላይ ይገኛሉ። በዚህ በኩልም የአሜሪካን መንግስት፣ የአውሮፓ ህብረት፣ የተባበሩት መንግስታትና ሌሎች መንግስታት በኢትዮጵያ መንግስት ላይ ከፍተኛ የሆነ ተጽዕኖ እያሳረፉም ነው። በተለይ ነገሮችን እያባበሰ ነው የኤርትራ ጦር ከትግራይ ያለመውጣት ጉዳይ የኢትዮጵያ መንግስት ክፉኛ እያስወቀሰው ይገኛል። ሰሞኑንም G7 በመባል የሚታወቁት የሀብታም ሀገራት ስብስብ በትግራይ ዙሪያ ጠበቅ ያለ መግለጫንም በመስጠት የኢትዮጵያን መንግስት በዚህ ዙሪያ ጠበቅ ያለ ማሳሰቢያን ሰጥተውታል። ከዚሁ ጋር በተያያዘም የኢትዮጵያ መንግስት ለዚሁ የቡድን 7 አባላት ሀገራት ጥብቅ ማሳሰቢያ ብስጭት የታከለበት ምላሽንም ሰጥቷቸዋል። ከዚህ ባለፈም ማሳሰቢያውን ተከትሎም ወደ ተግባራዊ እርምጃ ጭምር በመግባት የኤርትራ ወታደሮች ጓዛቸውን ሸክፈው ከትግራይ መውጣት መጀመራቸውን ውጭ ጉዳይ ሚኒስትር በትላንትናው ዕለት በሰጠው መግለጫ አሳውቋል። ሚኒስትሩ ይህንን ያለው ባለፈው አርብ የቡድን 7 ሀገራት ትግራይ ውስጥ ያለውን ሁኔታ በተመለከተ ላወጡት መግለጫ በሰጠው ምላሽ ላይ ነው። ቢቢሲ በድረገጹ ባሰራጨው ዘገባ መሰረትም ዩናይትድ ኪንግደምን፣ አሜሪካንና የአውሮፓ ህብረት ያሉበት ይህ ቡድን 7 የሚባለው የሀገራት ስብስብ ትግራይ ውስጥ ከኢትዮጵያ ሰራዊት ጎን ተሰልፈው ያለችውን ኤርትራ ወታደሮች እንዲወጡ ጠይቆ ነበር። ይህንን ተከትሎ የውጭ ጉዳይ ሚኒስቴር በሰጠው ምላሽ እንዳለው ባለፈው ሳምንት ይህ እንደተደረገ ኢትዮጵያ ድንበር ተሻግረው ገብተው የነበሩ የኤርትራ ወታደሮች አሁን መውጣት መጀመራቸውንና የኢትዮጵያ መከላከያ ሰራዊትም የድንበር አካባቢውን እየተቆጣጠሩ መሆናቸውን ይኸው የቢቢሲ ዘገባ አመልክቷል። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የኤርትራ ወታደሮች በትግራይ የተለያዩ ሰብአዊ መብት ጥሰቶችን ፈጽመዋል ሲሉ ይከሳሉ። የኤርትራም ሆነ የኢትዮጵያ መንግስት ለረጅም ጊዜ የኤርትራ ወታደሮች በትግራይ ጦርነት ላይ መካፈላቸውን ሲያስተባብሉ ከቆዩ በኋላ ጠቅላይ ሚኒስትር አብይ ለህዝብ ተወካዮች ምክር ቤት አባላት ኤርትራ የደህንነት ስጋት ስላለባት ጦሯ የኢትዮጵያን ድንበር አልፎ መግባቱን ተናግረዋል። ኤርትራ እስካሁን ድረስ ጦሯ በኢትዮጵያ ውስጥ መግባቱን ያላመነች ሲሆን የሚቀርቡትንም ውንጀላዎች በአጠቃላይ ስታስተባብል ቆይታለች። የውጭ ጉዳይ ሚኒስትር በመግለጫው የቡድን 7 G7 አባል ሀገራት የኢትዮጵያ መንግስት በትግራይ ክልል ውስጥ ያለውን ሁኔታ ለማሻሻል በወሰደው እርምጃ የሚታዩ አዎንታዊ ውጤቶችን ከግንዛቤ ያላስገባ መግለጫ አውጥቷል ሲልም ወቅሷል። የቡድን 7 አባል ሀገራት ባወጡት መግለጫ ላይ በሰላማዊ ሰዎች ላይ የሚፈጸሙ ግድያዎችን፣ ጾታዊ ጥቃቶችን፣
ኢላማ ያለጀ የከባድ መሳሪያ ድብደባዎችና ኗሪዎችንና ስደተኞችን በኃይል ማፈናቀልን እንደሚያወግዝ ተገልጾ ተፈጸሙ በተባሉት ወንጀሎች ላይ ግልጽና ገለልተኛ ምርመራ ተደርጎ የሰብአዊ መብት ጥሰቶች ፈጻሚዎቹ ተጠያቂ እንዲደረጉ ጠይቆ ነበር። በቡርኑ ጨምሮም በግጭቱ አካባቢ እየተባባሰ ያለ የምግብ ዋስትና ችግር እንደሚያሳስቡ በመግለጽ አስቸኳይና ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻች መጠየቁንም ይኸው የቢቢሲ ዘገባ ጨምሮ አመልክቷል። ለዚህም የውጭ ጉዳይ ሚኒስቴር በሰጠው ምላሽ የኢትዮጵያ መንግስት የዓለም አቀፍ መገናኛ ብዙሃን ወደ ትግራይ ክልል እንዲገቡ መፍቀዱን ጨምሮ ያልተገደበ የሰብአዊ እርዳታ አቅርቦት ማመቻቸቱን እንዲሁም የሰብአዊ መብት ጥሰቶችን በተመለከተ ምርመራው በቅርቡ እንደሚጀምር አመልክቷል። ነገር ግን ምንም እንኳን መንግስት እነዚህ እርምጃዎችን ቢወስድም የሰብአዊና የልማት አቅርቦትን በተመለከተ ከዓለም አቀፉ ማህበረሰብ በኩል ያለው ድጋፍ ግን ከሚጠበቀው በታች እንደሆነም ገልጿል። ስለዚህም በክልሉ ያሉትን ተግዳሮቶች በሙሉና በወቅቱ ለመፍታት የሚያስፈልጉትን ድጋፎች የማቅረቡ ስራ ከሁሉም በፊት ቅድሚያ ሊሰጣቸው እንደሚገባቸው አስተውቋል። የውጭ ጉዳይ ሚኒስቴር በመግለጫው የኢትዮጵያ መንግስት ለ4.2 ሚሊዮን ሰዎች ድጋፍ ለማቅረብ የሚችለውን ሁሉ ጥረት እያደረገ ቢሆንም ከዓለም አቀፍ አጋሮች የሚቀርበው ድጋፍ ከሚያስፈልገው 1/3 በእጅጉ ያነሰ መሆኑን በመጥቀስ የሚቀርበውን ድጋፍ አናሳነትን አመልክቷል። ሚኒስትሩ በቡድን 7 አባላት በኩል የቀረበውን ስጋት የኢትዮጵያ መንግስት እንደሚያደንቅ ገልጾ ነገር ግን የመግለጫው ትኩረት መሆን የነበረበት ግልጽ በሆነው የምግብና የህክምና እርዳታ አቅርቦትን የተመለከተ ጉዳይ ላይ ነበር ብሏል። በትግራይ ክልል የተከሰተውን ግጭት ተከትሎ ከ70,000 በላይ ሰዎች ወደ ጎረቤት ሀገር ሱዳን መስደዳቸውን የእርዳታ ድርጅቶች ይናገራሉ። የትግራይ ጊዜያዊ አስተዳደር እንደሚለው እስካሁን ድረስ ከ2 ሚሊዮን ሰዎች በላይ በክልል ውስጥ የተፈናቀሉ ሲሆን ከ4 ሚሊዮን በላይ የሚሆኑትን ደግሞ የሰብአዊ እርዳታ ይፈልጋሉ። ኢትዮጵያ በትግራይ ግጭት ውስጥ የገባችው ጥቅምት 24 ቀን 2013 ዓ.ም ካለው የህወሓት ኃይል የሰሜን እዝ ላይ ጥቃት ማድረሱን ተከትሎ ነው። ከሶስት ሳምንታት በኋላ የፌዴራል ኃይሎች መቀሌ መቆጣጠራቸውን ተከትሎ ጠቅላይ ሚኒስትር አብይ የጦርነቱን መጠናቀቅ ቢያስታውቁም ባሳለፍነው እሁድ መከላከያ በሰሜንና በምዕራብ በ8 ግንባሮች ጦርነት እያደረገ መሆኑንም አስታውቋል። በትግራይ ያሉ የህወሓት ተዋጊዎች በህዝቡ መካከል በመሆን የሽምቅ ውጊያ እንደሚያካሄዱም በዚሁ ንግግራቸው ላይ ጠቅሰዋል። ከትግራይ ወቅታዊ ጉዳይ ወጣ ብለን ሱዳን እየወሰደችው ስላለው ጸብ አጫሪነት ተግባር ደግሞ አንድ መረጃን እናደርሳችኋለን። ከኢትዮጵያ ጋር ወደ ለየለት ጦርነት ለመግባት ዳር ዳር እያለ ያለው የሱዳን መንግስት ከገባበት መተማ መስመር ያለውን ዋናውን የሁለቱን ሀገራት መገናኛ መስመር የዘጋ መሆኑን አስታውቋል። ይህ መስመር ኢትዮጵያና ሱዳን ዋነኛ የንግድ ልውውጥ የሚያደርጉበት ብሎም ኢትዮጵያ ከፖርት ሱዳን ወደብ በኩል አንዳንድ ሸቀጦችን የምታስገባበት ነበር። ነገር ግን የሱዳን መንግስት በአካባቢው የሚንቀሳቀሱ የኢትዮጵያ ሽፍቶች በአካባቢው በጉምሩክ ስራ ላይ በነበሩ ሱዳናውያን ላይ ድንገተኛ ጥቃት ሰንዝረው ገድለውብኛል በሚል ድንበሩን ሙሉ በሙሉ ዝግ ያደረገ መሆኑን የሱዳን ትሪቢዩን ዘገባ አመልክቷል። የጋላባት መተማን ዋነኛ የኢትዮጵያ ሱዳን መገናኛ መስመርን መዝጋት በተመለከተ የኢትዮጵያ መንግስት ያለው ነገር የለም። ዘገባው አክሎም ከድንበሩ መዘጋት በኋላ በአካባቢ ደረጃ ያሉ የሁለቱ ሀገራት አመራሮች ውይይት ያደረጉ መሆኑንም አመልክቷል። ኢትዮጵያ በሱዳን የፖርት ሱዳን ወደብ በኩል ቤንዚንን ጭምር የምታስገባ መሆኑም ታውቋል። ሱዳን በአሁኑ ሰዓት በውሃ ቀጠነ ሰበብ አሳባ ከኢትዮጵያ ጋር ያላትን ግንኙነት እያበላሸች ትገኛለች። ጦር መዛ የኢትዮጵያ ሉዓላዊ ግዛት የወረረችው ሱዳን በአሁኑ ሰዓት እየተካሄደ ባለው የህዳሴ ግድብ የሶስትዮሽ ድርድር ላይም ቢሆን ከግብጽ በባሰ አፍራሽ አቋሞችን እያራመደች መሆኑ ነው። ከድርድሩ አካባቢ እየወጡ ያሉ ዘገባዎች እያመለክቱ ያሉት ሱዳን አልፋሻጋን ተብሎ የሚጠራን ሰፊ የኢትዮጵያ እርሻ መሬት በኃይል መቆጣጠራን ተከትሎ በአካባቢው ከፍተኛ የሆነ ወታደራዊ ውጥረት እንደነገሰ ነው። አበቃን። ቆይታችሁ ከኛ ጋር ስለነበረ ምስጋናችን ይድረሳችሁ እንላለን። መልካም ጊዜ።